የሩት መጽሐፍ ሁላችሁም እንደምታውቁት እዚህ የሩት መጽሐፍ በመሳፍንት ደግሞ የሩት ታሪክ ራሱ ታሪኩን በምንመለከትበት ጊዜ በመሳፍንት ዘመን ውስጥ የተከናወነ ታሪክ ነው እና ደስ ይለኛል ሩትን ሳይሁል ጊዜ ሩትን ሳስባት ደግሞ በብሉ ኪዳን ውስጥ መሆኗን ሳስብ ደስ ይለኛል በጣም ነገር አንዱ ሩት መሆኗ ሴት መሆኗ አህዛብ መሆኗ ደግሞ በብሉ ኪዳን መሆኑ ሳስበው በጣም ነው ሁልጊዜ እግዚአብሔርን ማመሰግ ነው ምክንያቱም ደግሞ በመሳፍንትም ዘመን መሆኑ ደግሞ በመሳፍንትም ዘመን መሆኑ ሁላችሁም እንደምታውቁት የመሳፍንት ዘመን ሰው እንደ ልቡ የሚኖርበት ማለት የመሳፍንት መጽሐፍ እኮ ዋና ሀሳብ ሁሉም እንደ ልቡ በፊቱ በጎ የሚመስለውን የሚያደርግበት ዘመን ነው እና ሁሉ ሰው እንደ ልቡ የሚኖርበት ይሄ እንደ ልቡ ሁሉም ሰው እንደ ልቡ ይኖራል የተባለው የኪዳን ህዝብ ነው የኪዳኑ ህዝብ እንደ ልቡ ሲኖር የኪዳን ህዝብ ያልሆነች እንደ ልቡ የምትኖር ግን ተገኘች የሚለው ነገር ያስደስተኛል እግዚአብሔር ይባረክ ና እንትኗ ቀላል አደለም ያመጣችው ተጽዕኖ እና እግዚአብሔርም የተናገረባት መንገድ ቀላል አደለም ሩትን እግዚአብሔር በእሷ ህዝቡን ያወራበት መንገድ ሰው ሁሉ ወደ ራሱ መንገድ ሲሄድ እግዚአብሔር ኪዳን የሰጠው እግዚአብሔር ባህር የከፈለለት እግዚአብሔር በምድረ በዳ ያበላው ብዙ ኢንቨስት ያደረገበት ከማይወጣበት የአ መቶ ባርነት ዘመን ውስጥ ቀንበሩን ሰብሮ ነፃ ያወጣው ህዝቤ ያለው ህዝቡ ለእግዚአብሔር መኖር ባቃተው ጊዜ ሰው ሁሉ በፊቱ መልካም እየመሰለውን እያደረገ በሚኖርበት ዘመን ግን የዛን ያህል ተአምራት ያላየች ተአምራት ያልተደረገላት ከበጎነትና ከቸርነቱ በሚበልጥ ነገር ያልተካፈለች ዝም ብላ ግን እዛ በታሪክ አጋጣሚ እዛ ሰፈር የተገኘች ግን ለጌታ መሆን ምን ማለት እንደሆነ ለትውልድ እግዚአብሔር ያሳየባት ሴት ናት ሩት። እግዚአብሔር የተባረከ ይሆን እና እስራኤላውያን በየመከሩ ሁሌ የሩት መጽሐፍ ያነባሉ ወደዱም ጠሉም የሩት መጽሐፍ ይነበባል እና ገና አውጥተው ሲያነቡት ገና የሚገባቸው ነገር ምን መሰለ አጠገቡ ላለው ሰው የሚነግረው ተባባሉ ከተባባሉ ያኔ አላቅም ተባባሉ ይባባሉ በለው አጠገብ ያለውም ከተባባሉ የሚሉት ምንድን ነው አንተ ለእርሱ መኖር ብታቆም እግዚአብሔር ለራሱ የሚሆን ትውልድ ካልተጠበቀ ቦታ ያመጣል የሚል መልእክት ይባባላሉ አርፈ ብትኖር ይሻላል። አልፈ ኪዳኑስ ብትኖር ይሻላል። አርፈ ውለታውን አስበ ለሱ የሚመጥን ህይወት ብትኖር ይቻላል እግዚአብሔር ከፈለገ ከሞሃብ ምድር አንተ እንደ ጠላት ከምትቆጥረው ህዝብ መካከል ያውም እኮ የሆነ ነገር ለማግኘት አይደለም ለመሞት ከአምላክ ጋር አብራ ለመሞት ምርጫ ያደረገ ጀግና ሴት እግዚአብሔር ማውጣት ይችላል የሚል መልእክት ይባባላሉ እግዚአብሔር የተባረከ ይሆን በየንትኑ ሲያነቡ በአትኩራ ባህር ተከፍሎልኛል ብለ መዘመር አያዋጣህም ዮርዳኖስ ቆመልኝ ማለት አያዋጣህም ምንም በዘበዳኔ ኮ የሳት አምድ ያየው ነኝ ፀሐይ የቆመልኝ ነኝ ብለ ማውራት አያዋጣህም ይህን ታሪክ እያወራ ለሱ ጀርባህን ሰተ ስትኖር የሰራዊት ጌታ እግዚአብሔር አንተን ጥበቃ አይደክምም አንተን ፍለጋ ይንከራተት እግዚአብሔር ቢፈልግ ሩትን አንስቶ ታሪክ የሌላትን ሴት ባለታሪክ ታሪክ ማድረግ ይችልበታል የታሪክ መስመር ውስጥ የሌለችውን ሴት የታሪክ መስመር ውስጥ ማስገባት ይችልበታል እና በጣም ያናዳቸዋል የሩትን መጽሐፍ በየመከሩ ሲያነቡ እንጆ እያደረጉ እየሳቁ አያነቡ የመከር ወቅት ትርክት ስለሆነ በመከር ነው የሚነበበው እና ሲነበብ ሁሉም ሰው ልልልል እያለ አይሰማም ከሩትና ነበለን ሲባል ሁሉ ሲያበሳጭዋል? ምን አለ ርዕሱን ሳይናገር ዝም ብሎ ቢያነበው ሴት ባይጠራብን ይላሉ ምክንያቱም አይሁዳውያን በጣም ከባድ ነው ለአዛብ ያላቸው ነገር ጴጥሮስ እንኳን እንዴት እንደተቸገረ ታቃላቸው አ ህልማይቶ ራያይቶ ምን ብሎ ሄዶ መናገር ቆርኖሎዮስ ቤት እንዴት እንደከበደው ታውቃላችሁ? አራት ቀን ነው የቆየው እኮ ተነግሮት መልእክት ተነግሮት የቆርኔሊዮስን መልእክት ይዞ አራት ቀን ነው ቤቱ ቁጭ ያለው። በነጋውም አጥኑት በነጋውም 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 የሚለው አራት በነጋው ነው ያለው ለምን ተናቆታል ሄዶ ለቆርኖሊዮስ ኢየሱስ ያድናል ከማለት ቢሞት ይቻለዋል ገብቶታል የምንለው ሰውዬ እንኳን በኋላ ግን ደሜንም አንገቱ ታንቆ ሄደ ሄዶ እንኳን ሲደርስ ምን እንዳለ ታ እንግዲህ እንደምታውቁት ይሄ ወንጌል ለእኛ ነው የተሰጠን ይላል ጌታ እኮ እንዳትን ብሎት አለ አቃተው አይችልም ይንቀጠቀጣል ያውም ማሪያ ስራ ምራፍ አንድ ላይ እኮ ስትመለከቱት ታገኝታላችሁ ታሪክ በጣም የሚገርበው ነገር እኔ አንተ ለምንድን የገባው ሲሉት እንዴ ራያ እየው የሆነ ሰው እየመጣ ከዛ ሄድኩኝ በኋላ መናገር ጀመርኩኝ ይልና እኔ ያወራው እያለ ይላል እኔ ሳወራ እኔ ሳንዛዛው አንድ ቀን ሁለት ቀን ሶስት ቀን አራት ቀን ሀሳቡን ከለወጠ ብዬ በዚህ በዚህ ብል ምንም መጨረሻ ላይ ሄድኩኝ ቆሜ እየተናገርኩ እያለ ሲያየኝ አይ በቃ ከዚህ በላይ አልታገስም ብሎ ነው መሰለኝ ንግግሬን ሳልጨርስ መንፈስ ቅዱስ ወረደባቸውና ተሞሉ አለ እና በጣም የሚገርመኝ ዘንድ እኔ ማነኝ አለ አየ አምሮት ነበር መከልከል ደስ ይለው ነበር ቢከለክል ነገር ግን ሰማይ ካለው ሲበደብ አሜን ሰማይ ካለ ሰማይ ትእዛዝ ካወጣ የሰማይን ነገር መያዝ የሚችል የሚገድም በቤተ መቅደሱም በቤተ መንግስቱም ትልቅ ሰው የለም ሲበደብ አሜን እና ምን ላድርግ ማለት እኮ ሞከርኩኝ ነው እና ይተናነቃቸዋል አይችሉም ስለዚህ ምንም ማድረግ አይቻልም በቃ አዛብ ወንጌል ይሰሙ ዘንድ የእግዚአብሔር በጎ ፈቃድ ነበርና አለፈ ይላል ዬ ልባርካችሁ እንዲሁ ሰማይ የለቀቀላችሁን ነገር በእናንተ ዘር በእናንተ እድሜ በእናንተ ቋንቋ በእናንተ ኑሮ በእናንተ ባህሪ በእናንተ ምናም ብቻ ምክንያት ላለመስጠት ነገራችሁን እየታገለ እያንዛዛ እንዶ አለቅ ያለ ነገር ዛሬ በጌታ በኢየሱስም ጌታ አልፎ መቶ ያገኛችሁ ረ በደንብ አሜን በሎኝ በቃ በፍጹም ነው ምናምን ሲል ነው ብሎ በቃ እግዚአብሔር አልፎ መጣ ይምጣላችሁ ነው መላ እና ሩት እንደሱ ናት በቃ ማንም አይጠበቅም ሩት አህዛብ ናት ሩት ናት ሩት እንዲህ ናት ሲባል አመጣት ጌታ መስመር ውስጥ ማቴዎስ የኢየሱስ ክርስቶስን እንትን ሲጽፍ አይደል አሁን ማቴዎስ እኮ ለማን ነው የሚጽፈው ለአይሁድ ህዝብ አይደል አሁን እኮ ምን አለ አሁን ማርቆስ ቢጽፍ ችግር የለም እኮ ምክንያቱም ለሮማውያን ነው የሚጽፈው ወይ ደግሞ በሮም ላለ ቸርች ነው ከአዛብ ጋር ደብለቅለቅለቅ ላለችዋ ቸርች ነው የሚጽፈው ሉቃስ ቢጽፈው ምንም አደለም ለአዛብ ነው የሚጽፈው በቴዎፍሎስ አማካኝነት ምንም አረግ ውስጥ ቢያስገባቸው አሕዛብን አይገርምም ነበረ ዮሐንስ ቢጽፍ ምንም አይደለም ዮሐንስ ለግሪክ ነው የጻፈው ምንም አይደለም ቢያስገባው ማቴዎስ ግን የሚጽፈው ለአይሁድ ነው ግን አስገባት ሌሎቹ ሳያስገቡ እሱ አስገባትና የኢየሱስን የዘርገንድ ሲጽፍ አብርሃም ይሳቅን ወለደ ይሳቅ ያቆምን ወለደ ያቆምም ምናምን አለና ቡዝ አለ ወለደ ቢል ምን አለ ብሎ አይ ከሩት አለ በኢየሱስ እቺ ሴትየው እቺ ሴትዮ የወል ወደድክም ጠላህም ሰማይ ጽፎላታልና ቢያናድድም ቢያበሳጭም መስመር ውስጥ ትገባለች ምክንያቱም የሰራዊ ጌታ እግዚአብሔር ምርጫ አድርጓታል በቃ የለም እና በታሪክ ውስጥ ትልቅ ሴት ናት በብሉ ኪዳን ውስጥ ካሉ ሰላሳ ዘጠኝ መጽሐፍት ውስጥ እኮ የሴት ሁለት ቢኖርም አንዷ ሩት ናት እሷም አዛብ ናት እና ስለ ሩት መጽሐፍ ጌታ ይባረግ አንድ ነገር አትርሱ አሁን ባግራንድ ብዬ ነው እንጂ ግን አትርሱ ሩት በዛ ወቅት ላይ መልክት ናት ህዝቤ ባደረግኩልህ ቸርነትና በሰራውልህ ሥራ ባበዛውልህ ምህረት ልክ ለተልኮዬ ምቹ ባልሆንክ ጊዜ የመጨረሻ ምርጫዬ አንተ እንደሆን ካስበ ራስን በትቢትና በዳተኝነት መስመር ውስጥ አትክተት እኔ እግዚአብሔር ህዝብ አለኝ ይላል የሰራዊ ጌታ እግዚአብሔር የሚል መልእክት ነው ለነሱ ያስተላለፈው ምናልባት ለእኛም ከሆነ በደንብ ነው የሚባለው እና ሩት መጽሐፉ ውስጥ ነው ማሮ ስለ ሩት አደለም ግን ሩትን ወደዚህ ህይወት ያመጣቻት ሩትን ጀግና ያደረገቻትን ሴት ነው ሀሜንን ሁላችሁ ታውቃላች ሩት ከሜዳ የበቀለች አደለችም ይሄ ያላት እግዚአብሔር በታሪክ ውስጥ ባለ ታሪክ እንድትሆን ያደረጋት ባለ ብቻ አደለችም ጀግና እንድትሆን ያደረጋት አምላክሽ አምላኬ ነው በሞትሽበት ጽሞት አለው ብላ አምላክ የመከተል ትርጉም የመክበር የባለጠግነት የረጅም ዕድሜ ሳይሆን አምላክ የመተገል ትርጉም ከዛ ያለፈ ነው ከዛ የባሰ ነው እኔ አምላኬን ተከትዬ አንቺ ጋር ሆኜ ስኖር ለመመልፀግ ሀብታም ለመሆን የሆነ ነገር ለማግኘት ባለ ማግኘት አይደለም መሞት ካለብኝ ተከትየው ለመሞት ብላ ጀግና ሴት የፈጠረችው ኖሃሚናስ ነዋሚን ናት የነዋሚን ስፍሬ ናት እች ሴትዮ እዩ ማቴዎስ የሚያቃት ትውልድ የሚያውቃት ሴት የዚህ ሴት ፍሬ ናት ግን መጽሐፉ ሲጻፍ ግን የሩት ናት እንደምታምቁት የመሳፍንት መጽሐፍ ስለ ሀገር ያወራንና ሀገር ምን ትመስላለች ፖለቲካው ምን ይመስላል ኢኮኖሚው ምን ይመስላል የነበረው ሶሻል ነገር ምን ይመስላል የሚለውን እያወራን ይቆይና እግዚአብሔር የሀገር ብቻ አይደለም ሊለን ሲፈልግ ደግሞ የሩት መጽሐፍ የቤተሰብም አምላክ ነው እዚህ ውስጥ እግዚአብሔር ቤተሰብም ያያል የመጽሐፉን ዘመን ውስጥ ምዝዝ አድርጎ አውጥቶ ሩት ለብቻ የሩት ቤተሰብ ደሞ የኖሃሚንን ቤተሰብ የአቤሜሌክን ቤተሰብ ለብቻ ገንጥሎ ያወጣልናል ዋው ደስ ሲል አገር አለ እግዚአብሔር ዝብርቅርቅርቅ ባለ ዓለም ውስጥ ውል በሌለው ዓለም ውስጥ እውነት እግዚአብሔር እዚህ ውስጥ አለ ወይ አሁን መሳፍርት ውስጥ እግዚአብሔር አለ ወይ እዚህ ዘመን ውስጥ እግዚአብሔር አለ ወይ በሚያሰኝ ዘመን ውስጥ እግዚአብሔር አገር ብቻ ሳይሆን ቤተሰብ ነጥሎ የሚያይ አምላክ ነው በግርግር አይያዝም እስ በደንብ አሜን በሉ ባካች ግ ቤተሰቡ ነጥሎ አውጥቶ ስለ አቤሜልክ ቤተሰብ እያወራናል ዋው እግዚአብሔር ቤተሰብ ያውቃል ብለን ስንል ነጥ ብሎ ከቤተሰብ መሃል ደግሞ ትውልድ የረሳቸውን ሴቶች ሁለቱን ሴቶች ይዟቸው ወደፊት ይመጣል ከዛ ደግሞ ከሁለቱ ሴቶች ደግሞ ሩትን ደግሞ በደንብ ወደፊት ይዞልን ይመጣል ስለዚህ እግዚአብሔር ሁል ጊዜ በየትኛውም ዘመን ውስጥ እግዚአብሔር የህዝብ ብቻ ሳይሆን እግዚአብሔር የግለሰቦች ጉዳይ የሚመለከተው አምላክ ነው በየትኛውም ሲችዌሽን ውስጥ እግዚአብሔር ስላለንበት ሁኔታ በትክክል ያውቃል የሩት መጽሐፍ ስለዛ ቤተሰብ እያወራ ያ ቤተሰብ እንዴት ወደ ሞዋብ እንደወረደና በኋላ እንዴት ደግሞ ኖሃሚን ሌሎቹን ቀብራ ብቻ እንደተመለሰች እየነገረን የመጨረሻውን አካባቢ አሁን ያነበብኩትን አካባቢ መጨረሻ የምትናገረው ነገር ኖሃሚን በቃ ሁሉን ጨርሳ ባሏን ሞቶባት ልጆቿ ሞቶባት የመጨረሻው ጨርሳ ስትመለስ ይነግረናል ታሪኩ ከዛ ይጀምርልናል ምራፍ አንድ ሊያልቀሲ እና ምን ይላል በሉ በቃ እንሰነባበት እዚህ ጋር በእርግጥ ስመጣ ብዙ ሆኜን የመጣውት ግን አንሼ ነው የተመለስኩት አደል መጽሐፍ ቅዱስ ብቻውን ወቶ ሁለት እልፍ ሁለት ምንድነው እልፍ ሆኖ ተመለሰ እንደሚባል ብቻ ሳይሆን እልፍም ሆኖ ወጥቶ ብቻውን የተመለሰንም ህዝብ ይነግረናል ስለዚህ ሁሉ ጊዜ እንትን እንዳይመስልን ማለት ጊዜ አደለም ነገሮች እንደዚህ ማል ማለት እና ብዙ ነው የወጣሁት ግን ብቻዬን የቀረውት ብቻዬን ነው እየተመለስኩ ያለሁት በሉ እናንተም ወደ ወገኖቻችሁ ሂዱ እኔ ልሂድበት ስትላቸው ሴቶቹ በፍጹም እኛ ከአንቺ አንለይም ልንመለስ አንፈልግም አሏት ብዙ መጽሐፍ ቅዱስን የሚያጠኑ ሰዎች እንደሚነግሩ ኖሃሚን በጣም ከፍተኛ ተጽዕኖ አሳድረባቸዋለች በሴቶቹ ላይ እንደ ልጅ ሚስቶች ብቻና እንደ ምድነው ምራትና አማች ነው ምናምን እንደሚባሉት በጣም እንትኖች አደሉ በጣም ጥሩ ሴት ናት ነው አሜን እና በጣም ነበር የሚወዷት እና ማንም ሰው ላይ ከተል ይችላል እኛ ግን አብረንሽ ሄዳ እናላት በጨረሻ ስትማ እንደዚህ ያለቻቸው ግዴላችሁም ሂዱ እኔ ኮ መርቅ ያችኋሉ አለቻቸው ደግሞ እንድታስቡ የምፈልገው ነገር አሁን እንደምታዩ መልክ የለኝ ሀብት የለኝ ልጅ የለኝ ዘመድ የለኝ ነገሬ ሁሉ የተበላሸ ሴት ነኝ እና ዛሬ ብወልድ እንኳን ለእናንተ ልጅ ላመጣላቸው አልችልም ትዳርም ልሰጣቸው አልችልም እና በቃ ተለዩኝ አለቻቸው ያን ጊዜ ወርፋን ጠጋለች ሳመቻት የሚለው ቃል ያስደስተኛል እና ስትስማት ቻው ማለት ብቻ አደለም ጌታ ስለ እውነቱን ስለነገርሽ በጣም ነው እውነት ነው ያለ መኖር ከባድ ነው ባለ መቀጠል ከባድ ነው አንቺ እውነተኛ ሴት ነሽ እናመሰግናለ ብላ ስትመለስ ያችኛውን ጠጋ አለችት ጠጋ ብላ ሄዳሉ ጓደኛ ሽኩ ሄደች አለችት ው ለሱ አይነገርኩት ነው ለአንቺ ልክ ነው ሳየው እያየው ሽኮ ነው መልክ የለሽ ተስፋ የለሽ ሀብት የለሽ ዘመድ የለሽ ምንም የለሽም እውነት ነው አንቺ ማለት በሬሳ የተከበብሽ ሴት ነሽ በዚህ የልጆችሽ ሬሳ በዚህ የባልሽ ሬሳ መሀል የቆምሽ ሴት ነሽ እጅሽ ባዶ የሆነ ሴት ነሽ መልክሽ የገረጣ ሴት ነሽ ምንም የለሽ እውነት ነው ሰው ሊከተልሽ የሚያስችል የሚታይ ምንም ነገር የለሽ እኔ ግን አልመለስም እና ለምንድነ አንቺ ማትመለሽው እማልመለሰው አንችን የምከተልሽ የሆነ ነገር ስላለሽ ሳይሆን አምላክ ስላለሽ ነው አንድ ገልን ምንም የለሽ እውነት ነው ግን ምን አለሽ አምላክ አለሽ ስለዚህ ይከተልሽ አለው ደግሞ ምነግርሽ ነገር አምላክሽ ደግሞ የአንቺ አምላክ ብቻ አይደለም ተቀብዩ አምላክሽ ምን ነው አምላኬ ነው እግዚአብሔር የተባረከ ይሆን አምላክሽ አምላኬ ነው ልንገርሽ አሁን አንቺ ምትው ተስፋ የለም ሚበላ የለም ሚጠጣ የለም ይታይ የለም ምናምን ነው ምት እውነት ነው ምንም የለም ግን አንደገር ልንገርሽ እኔ እየተከተልኩ ያለሁት ቅድም እንደነገርኳችሁ ለመብላት ለመጠጣት ባለማግባት የሆነ ነገር እንጆይ ለማድረግ አለ እየተከተልኩ ያለሁት መሞት ከሆነ አብሬሽ ለመሞት ነው መቀበር ከሆነ በሄድሽበት ለመቀበር ነው የመከተሌ ምክንያት ሌላ ነገር አይደለም ተዩ እሱን አለቻት በኋላ እንደ ጨከነች ገባትና በሺ ተነስተሽ አለቻት ሰሞኑን ከቤተሰቤ ጋር ልጆችን ቁጭ አርጌ አገሬን እያሰብኩ ምድሬን እያሰብኩ አዋጅ እና አለን እና ብለን እናገራለን ምድሬ አገሬ ምንም ሜላት ሊሆን ይችላል ተስፋ ቢስ ሆና ሊሆን ይችላል በሬሳ ተከባ ሊሆን ይችል ይሆናል ያለችበት ሁኔታ ከባድ ሊሆን ይችል ይሆናል ግን አንድ ነገር እንላለን አገሬ አምላክ አላት እንላለን በደብ አሜን በሪ አገሬ አምላክ አላት አገሬ አምላክ አላት እዚህ አንድ ቀን እንደዚህ ተባብለ ምናምን ቸርች ፕሮግራም ነበረ ነገር ጌዜ ፎከርን ራት ልንበና ስንል ያው ቲቪ ከፈትን የመጀመሪያው ዜና ከባድ ነበረ ገና እና ልጆች አዩኝ እዛ አየዋቸውና ይሄንንም እያየን አዋጃችን አንድ ነው አገሬ አምላክ አላተው አንዳንድ ሰዎች ታዲያ ሌሎች የጠፉ ሀገሮች አምላክ ስለሌላቸው ነው ይላሉ እኔ ስለሌላ ሀገር አላውቅም ስለሌላ ህዝብ አላቅም ግን እኛ አምላክ አለን እና እንደሱ ብላ ተከተለቻት ከዛ በኋላ ነው የምናገራቸውን ሀሳብ ያለው ልክ እንደዚህ ብሎ ጉዞ ጀምረው ወደ ከተማይቱ ሲገቡ የከተማው ህዝብ ተንጫጫ የሚለው ቃል ያስገርመኛል ህዝብ ሁሉ ተንጫጫ ሲያያጩ ሆነ ምክንያቱም ያቺ ሀብታም ባለጠጋ ሴት ሁሉ የሞላላት ሁሉ ያለላት ሴት ስትመጣ ገርጥታ ከሆነ ሴት ጋር አብራ ሆና ሲያዋተን ጫጩ ጮው ደነገጡ ያውም ተምታታባቸው ነሀሚና ነዋሚን አደለችም አሉ ይላል እርሷም እንዲህ ደስ የሚለኝቀም ሁሉን የሚችል አምላክ አስመሮኛል ማራ በሉኝ እንጂ ኖሃሚ ናት በሉ በሙላት ወጣው እግዚአብሔር ወደ ቤቴ ባዶ ወይን መለሰኝ እግዚአብሔር አዋርዶኛልና ሁሉን የሚችል አምላክ አስጨንቆኛል ኖሃሚ ለምን አለቻቸው ተውኝ ማራ በሉኝ ከፍቶኛል ጨንቆኛል እውነት ነኮ መሮኛል ባዶ ጅን ቀርቻለሁ ገርጥቻለሁ አለቻቸው ሁሉም ይሰማውታል የተናገረችው ነገር ሶስት ነገር እዚ ውስጥ ማውጣት እንችላለን የመጀመሪያው ያለችበትን ሁኔታ በትክክል አስቀመጠች የከፋኝ ሴት ነኝ የመረረኝ ሴት ነኝ የጨነቀኝ ሴት ነኝ ባዶጄን የቀራው ሴት ነኝ ህይወት በሙሉ ግራ የተጋባው ሴት ነኝ አንደኛ ይሄንን ሁሉ ነገር ደግሞ ያደረገብኝ እግዚአብሔር ነው አንድ ሶስተኛው ደግሞ ስለ እግዚአብሔር ነው እሱ ደግሞ ሁሉን የሚችል ነው ዛሬ ረሴ ኤልሻዳይ ነው ረበደማሜ ነው ምንድን ነው መታወሪው ነው የሚሏት እነሱ ምንድን ነው እያልሽ ያለሽ ስናይሽኮ ስናይሽ እኮ መልክሽ ጠፍቷል እውነት ነው ባል ሴታል ሞቷል ልጆች ሴታሉ ሞተዋል ያ ሁሉ ሀብት የተደ ጠፍቷል አንቺ እንደንሽ አዝኛለሁ ማለት አሁን አንዳንድ ሰው እንደሚያደረገ አት በያት በ አዝኛሉ ለምንት ያለሽ እንዲ አዝኛሉ አይባለም ደናነኝ በይ አይ አልልም አዝኛለሁ የምን መሮኛለው የምን ከፍቶኛል ጥሩ አደለም እኮ በዩ ምን ልበል ደና ነይም በይ አልልም እውነቱ ነው መሮኛል ከፍቶኛል ጨንቆኛል ትላለች ስለ ራሷ ስታወራ ወደ እግዚአብሔር ስትዞር እዚህ ሁሉ ሲዌሽን ውስጥ ሆና ስለ እግዚአብሔር ስታወራ ፊቱን እያየች አንተን አይደለም ትለዋለች አንተ አደለ እስራኤላውያን ሁሉ ጊዜ ችግራቸው አይደል እንደሱ ነበር የሚያደረጉት ማለት ይሄ መቼም ትምህርት ነው አሁን እዚ ያልናገረው ራሱን የቻለ የስኬት ስነመለኮት መለኮት ይሉታል ወይ ደግሞ ሪትሪቢዩት የሚሉት ነው ያ ራሱን የቻለ ነው ብሉ ኪዳን ውስጥ ብዙዎች በዚህ ታስረዋል ስለ አምላክ ስታወራ ግን ከችግሯ አትወጣና ስለ አምላክ ስታወራ ግን መሮኛል ከፍቶኛል ጨንቆኛል ባዶ ነኝ ሬሳ በሬሳ ነኝ ነገሮች በሙሉ እጄ ላይ የሉም ትልና እግዚአብሔርስ ሲሏጥ ሱማ ሁሉን ቻይ ነው ትላለች ብዙ ሰዎች ሁሉን ቻይ ያለች መሮኛል እኮ ነው ታዳስ ለእግዚአብሔር ስታወራ ምን ትበል በሁሉ ላይ ስልጣን ያለው አምላክ ነው ግን የማረጋግጥላችሁ ነገር መሮኝም ከፍቶኝም ጨንቆኝም ስለ እግዚአብሔር ያለኝ እውቀት ግን አንድ ነው ምንድን ነው ኤልሻዳይ ነው ይህም አይሆን ነገር ነው የእኔ እናት እንዴ አንቺ ባልሽ የሞተብሽ ሴት ነች ባሌ ሞቷል ግን ኤልሻዳይ ነው ልጆችሽ አልቀዋል እውነት ነው እውነት ዲና አይደረግም እሱ ግን ኤልሻ ዳይ ነው አንቺ እኮ እርቦሽ ወጣይ ሴት አደለችም ራሷ ስትናገር ነበራት እኮ ለወደፊቱ እንዳይርባት እንጂ ወጣች እኮ እርቧት አደለም ከሀገር የወጣች ምክንያቱም በሙላት ወጣ ሁኝ ነው ምትለው ሁሉ ያለ ሴት ነበር ዛሬ ግን ባዶጅሽን ቀርተሻል እውነት ነው እሱን ነው እየነገርኳቸው ያለሁት አስኛለሁ ምግብ ሆኗል አንገተ እንደፍቻለሁ ግን በዚህ ሁሉ ውስጥ ግን ዲና የማላደርገ ቢኖር ግን እርሱ ኤልቻዳይ ነው ረበደማሜን በሉኝ ምን እያልሽ ነው ጩፈቱ ነው ምን እያልሽ ነው ምን እየተናገርሽ ነው እናንተ አይገባችሁም እንዴ ስለ እግዚአብሔር ያለኝ ቲዎሎጂ ስለ እግዚአብሔር ያለኝ ስነ መለኮት የተቀዳው ከባሌ መኖር ከልጆቼ መኖር ከበዛ ሀብቴ ከተደላደለ ኑሬ ውስጥ አይደለም አምላክ ማን ነው የሚለው ስነ መለኮቴ የተቀዳው ከራሱ ከእግዚአብሔር ነው ስለዚህ በምንም ሁኔታ ውስጥ ሆ ማረሳው ነት ኤልሻዳይ ነው ሁሉን የሚችል ሁሉን አታችሁ ሁሉን ኪ አጣችሁ ሁሉን አጥቻለሁ ትልና ስለ እግዚአብሔር ስተዋራ ስጉን ሁሉን የሚችል ነው ኤልሻዳይ ነው ሁሉን ይችላል እግዚአብሔር የተባረከ ይሆን ለዚህ ይመስለኛል እንድ አብርሃም ጋር እግዚአብሔር መጣና በእያንዳንዷ ቁጥራት ነው ቁጥር ቁጥር ሀያ አንድ ላይ በእያንዳንዷ ቁጥር ላይ ነው የምትናገሩ ስለ እግዚአብሔር ስታወራው ሁሉን የሚችል ታስገባለች የትዮ ሁሉን የሚችል ሁሉን የሚችል ሁሉን የሚችል በዛ ወቅት እኮ በመሳፍንት ዘመን ውስጥ ይሄን ማሰብ እንኳን እሱ አደለችም ትልልቆቹም ሰዎች የሚችሉበት አደለም ግን በምንም ሁኔታ ውስጥ ሆና በምንም አይነት ነገር ውስጥ በሆን ያለኝ በሙሉ ከእጀ እያጣ ውስጥ የማይሰነጋው እውነት ስለ አምላክ ያለኝ ጤናማ ነገር ዛሬ የመጣሁት እግዚአብሔር አይምሯችንን ይጠብቅ ወገኖቼ ምንም ነገር ማጣት ምንም ችግር የሉ ምክንያቱም ያጣነው ነገር በሙሉ የጊዜ ጉዳይ እንጂ መልሶ የእኛ የሚሆንበት ማት ነገር አለ ብቻ ሁሉን አተን አንድ ነገር ግን እንዳናጣ ስለ እግዚአብሔር ያለን ጤናማ አመለካከት ሰው አዳምና ሔዋን እኮ ሙሉ ቤት ውስጥ የሚበላ የሚጠጣ ሁሉ የሚደረግበት ቦታ ውስጥ ለእግዚአብሔር ያላቸው ስዕል ስለተበላሸ ብቻ ያላቸውን ሁሉ አተዋል ያላቸውን ሁሉ አተዋል ሰው ጠረጴዛ ሙሉ እየበላ ሰው የሚፈልገውን እየነዳ ሰው የሚፈልገው ቦታ እየኖረ ሁሉን ብሉ የተባሉ ሰዎች ሁሉን ጠጡ የተባሉ ሰዎች እንደፈለጋችሁ ኑሩ የተባሉ ሰዎች መስራት እንኳን ከእንጀራ ጋር ያልተገናኘበት ዓለም ውስጥ እየኖሩ ግን ሰይጣን መጥቶ ለእግዚአብሔር ያላቸውን አመለካከት ስላበላብሽ ብቻ ለእግዚአብሔር ያላቸውን ጤናማ አመለካከት ስላበላሸባቸው ብቻ የደንገነትን ያን ሁሉ የሞላ ነገር ጥለወጥ እናያታለን ሩትን አታ ይሄ ስላልተበላሸ ብቻ አይምሮዋ ጤነኛ ስለሆነ ብቻ ከአጣችው ነገር በላይ እግዚአብሔር ባረካት እግዚአብሔር በጤናማ አይምሮ ይባርከን ለዚህ ይመስልኛል እግዚአብሔር ሰዎች በምንም ሁኔታ ውስጥ ሲሆኑ እሱን ይህንን ነገር እንዲረሱ እግዚአብሔር አይፈልግም አብርሃም ጋር መጥቶ እኮ እግዚአብሔር ያለው ይህንን የጠፋ አለ አይደለም የጠፋ አይ እዚ ስትቆይብኝ ሳትመጣ ስትቀር ከማስቸግር ብዬ ሳያስበው ሳስበው ማቃተን ብዬ ገመት የሰፈር መሳቂያ ሲሆን ነገሮች እየከበዱብኝ ሲሄዱ ሲጨንቀኝ አጋርጋር ገብቼ እግዚአብሔር ከዛ በኋላ ይጠይቁ ልክ አጋርጋ ገብቶ ሲያገኘው ነው በፊት የተመላለስ ማለት ከፊት የጠፍተ ነበር ነው እና ሳላይ ቆየው የት ነበር ካለው አጋርጋ ሳያዩ ቀርቶ እኳ አይደለም እግዚአብሔር ግን ከመንበር ጠፋ ከቦታ አጣዉ አለው እግዚአብሔር ሆይ ያው ልክ ነው ሉን ሲለኝ የዘመናት ናፍቆትና ጽወቴ ጸሎቴ መሬት አል ሲለኝ ነገሮች በምፈልገው ልክ መስመር አል ሲሉኝ ሌሎች ግን በተኙ ጥ ሲወልዱ በተኙ ቁጥር ሲወልዱ ከሚበዛ ሴቶቻቸው የሚበዛ ልጅ ሲያገኙ ሲሳካላቸው ዙሪያ ያሉ ሰዎች ሁሉ ሲቀናላቸው ሳይ ወደኋላ የቀረው ሲመስለኝ ይሄ ነገር አካሄዱ ከባድ ነው በዚህ ከቀጠልኩ ነገሬ ሊበላሽ ነው ብዬ ሳስብ አንተን በጽናት መጠበቅ አቃተኝ እንደ ሰው ልሁን ብዬ ነው ዞር ያልኩት አለ ከዛ እግዚአብሔር ፍጹም ማለት ቀጥ ብለ ማንደም እንደወለዱ አትወልድም የፈለገው መሮጥ ይችላል የፈለገው መክበር ይችላል የፈለገው የትም መትረስ ይችላል ሁን ፊቴ ልክ ነው አልወለድክም ልክ ነው ጸሎት አልተመለሰም ልክ ነው ልብ ውስጥ ያለው ነገር መሬት አልወረደም ብዙዎች በአንተ ምክንያት ይነጋገሩባል ልክ እኮ ነው ግን አንድ ነገር ልንገራ አለው እኔ እግዚአብሔር ኤልሻዳይ ነኝ አለ ረ በደንብ አሜን ምን አ ኤልሻዳይ ነኝ ኤልሻዳይ ነኝ ጌታ ነው አትንጎዳጎድ አሁን ነገር ጥብብ ሲልብህ ዞር ዞር አትበል ትዛ ይበልህ በእናንትን አሊል በሰሬ በደሜ በአጥንቴ በላይ ባህናት በሆነ ነገር ወርጄ ነገር የላሳካት ቆም ፍጹሙን ቀጥ ብለ ጠብቀኝ ኤልሻዳይ ነኝ ነኝ ይጠፋባ አልኮ አንዳንድ ጊዜ ተፈበተ ቻይናው ብሎ መጠበቅ አቃቶ አብርሃም ይትላል ከዚህ እያለቀ ከሚመስል የህይወት የውስጥ አፋጭ ነገር ማውጣት ይችላል ከዚህ ከደከመ ነገር የውስጥ የከበረ ነገር ማውጣት ይችላል ቃሉን መጠበቅ ይችላል አቃተው ሲያቅቶ ዞር አለ ግን ዞር ብሎ ያመጣው ግን ጣጣ ነው ዞር ብሎ ያመጣው ነገር መከራ ነው ስቃይ ነው ብዙ ችግር ነው ይዞ የመጣው እና እግዚአብሔር ግን አብራምን ኤልሻዳይ ነኝ አልወለድክም ግን ኤልሻዳይ ነኝ ጸሎት አልተመለሰም ኤልሻዳይ ነኝ ረበደማ አሜን በሉኝ እዚህ ነው ዛሬ መጠዋት ማንም ውስጥ ብንሆን አዋጃችን አንድ ነው ኤልሻዳይ ነው ኤልሻዳይ ነው እንደ ሀገር ያለንበት ምንም ሁኔታ ውስጥ ብንሆን እርሱ ኤልሻዳይ ነው እንደ ቤተሰብ ያለንበት ነገር ከባድ ቢሆንም እርሱ ኤልሻዳይ ነው የትም ጎራ እንልም የትም ማንሄድም ምንም ተስፋ እናደርግም ምንም አንጠብቅም እርሱ እግዚአብሔር ዘላለማዊ ነው እሱ ኤልሻዳይ ነው አለ ና በ አብርሃም በዛ በኋላ ነው የበረታው በ ና ይላል ሄዶም ሳራ ጋር ኤልሻዳይ ነው አጋር ጋ ስለ ሄድክ ነው ኖ እሱ ጣጣው ብዙ ነው እሱ ነገ የሚያመጣው መከራ ብዙ ነው ሰው ተንጎዳጉዶ ሄዶ ከዛም ከዚህም ከዚህም የቃረመው ነገር ታሪኩን ሲለውጥ አይቻላቅም ብዙ ተሳሳተ ነገር ይዞብን እንደሚመጣ አቃለው ግን ዛሬም ምንም ነገር የለም ግን እኛ ቤት ዛሬም እግዚአብሔር ኤልሻዳይ ነው እንዳትረሽ ኤልሻዳይ ነው እንዳትዘነግ ኤልሻዳይ ነው አልወለድኩም ኤልሻዳይ ነው አልተመለሰም ጸሎት ኤልሻዳይ ነው ነገር አልቀናም ኤልሻዳይ ነው ለብዙ ሰዎች የምናሳየው ቀድም እየጸለይኩ ነበር እየተመለከ ያለ ጌታ ምስክሬ ነው በቃ ስለ እግዚአብሔር ስንዘምር ጌታ ህዝብ ይዞት የሚዘምረው ነገር ይሰጠው እያልኩኝ በጣም መንፈሴ ውስጥ በጣም በኃይል መጣ ይሰን ገብቷቸው አለሳ እግዚአብሔር ሀና መካኒቱ ሀና ወለደች ብሎ ሀና ይሳ እንደወዘወዘች ይዞ መወዝወዝ በኢየሱስም የሆንለነ እና ግን እዚህ ደግሞ ስትመለከቱ ግን የለም ሁሉ ሰው የሚለው ነገር አለው ሳራ ግን ዝምብላ ብላለ ሳራ ቤት ግን መዝሙር ተጀመረ ምን የሚል ኤልሻዳይ ነው ሰው መቶ ይጠይቃቸዋል እኮ ወለዱ እንዴ አይ የወለዱ ሰዎች ቤት ብቻ ሳይሆን ያልወለዱ ሰዎች ቤት ይዘመራል ምን የሚል ኤልሻዳይ ነው አሁን ዘማሪዎቹ ባይኖሩ ኖሮ አንድ መዝሙር ዘምርላችሁ ነበር የራሴ ነው ግን ሳላወጣው ወደ መድረክ ኤልሻዳይ ነው መዝሙር እንዳጠብቁ ይቀል ኤልሻዳይ ነው ቆሞ ሲዘምር አብርሃም ኤልሻዳይ ነው ነኝ ብሎኛል ኤልሻዳይ ማለት አሁን እኮ እግዚአብሔር ልጅ ሰጠው ኤልሻዳይ ነኝ ቢልኩት ደስ ይላል ግን ሳይሰጣችሁ ሳያደርግ ሳይመልስ ነገርን ሳይቀይር ሳይለወጥ እንዳለ ነገሩ ቁጭ ብሎ ዝም ብሎ ግን እኛ ሰፈር መዝሙር ይቀየራል ኤልቻዳይ ነው ሃሌሉያ ነው አለው ኤልቻዳይ ነው ቶሎ ለማለት አሁን ሰው ሁሉ ኮ የዮብን መጽሐፍ ሁሉም ምራፍ ስታይ አይደል አንዳንድ ሰዎች ልዮ መጽሐፍ እግዚአብሔርና ሰይጣን እንደሱ የሚባል ነገር የለም ንለና ሴጣን ያለው ሁለት ምራፍ ነው ሰው ነው ሌላው ምራፍ አርባ ምና ምራፍ የያዘው ሰው የሰው ነገር ሴጣን የሰው ነገር ማበላሸት የምችል ትንሽ ነው እዮ በሴጣን መጥቶ ሁለት ምራፍ ምራፍ አንድና ምራፍ ሁለት ላይ ነው ሁሉን ነገር ሲያደረግበት እዮ ብድግልና ያየውና እግዚአብሔር ሰጠ እግዚአብሔር እነሳ እግዚአብሔር ስሜት ተባረቀ አሁን የኛው መጥቶ ተዋ ሲያደረግበት ባዶ ወጣው ሁሉም እዚ ያገኘውት ስመለስ ደግሞ ባዶ መለሳ ነው ሚ ምንም ሴጣን ቤት በኩል ያገኘው ፍ ብሎ ሴጣን ሲሄድ መጣ ሰው የማሄደው እዚያር ከሰው ያድናቸው ማየት ሰው መጣ እንደ የሚያወራ ይላል ብሎ እል ያረጋችሁ እኮ ነው ማለት መጣ ሶስት ሆነው መጡ እኔ የሚገርመኝ ሶስት ሆነው እንደ ጉልቻ ጣዱት ሰውየውን እዚ ላይ አሉ ልጆች አለቁ አዎ ይላለሱ ከሰይጣን ጋር አያወራም? ከነዚህ ጋር ግን ከፈተ ልቡንም መንፈሱ ቀስ እያሉ ነከሱት ይው ሰይጣን ያላስባሉን አስባሉት አበደ እግዚአብሔር ሰጠ እግዚአብሔር ነሳ እግዚአብሔር የተባረከ ይሁን ያለው ሰውየ እኔ የምለው ነው ግን ማይመጣው አለው ማና እግዚአብሔሩ ለምን ማይመጣው አሁን ደሞ ምንድን ቸ እነሱ ደግሞ الناس ደሞ ቀስሉና አታረጋጋ እንደም ሰው ኮከበር እንደም መሰለ አይ ሰላም ብታደርግ ከሱ ጋር እኮ ብትስማማ አይ እንደም ወርቅ ይሆናል እና ስላልተስማማው ነው ይላል እሱ ያብዳል እኔ አንተ አንድ ቀን እንኳን አንድ ቀን ጨረቃን አይቸ ማ ብያቃለው አላቅም አምልኮ ነው ባይዘ አድርጊያ እኔ መሬት ሳርስ እንኳን እኮ ትልም ጠብቄ ማስ ምን አርጌው ነው ያው ጊዜ ተናደድ የለም አለ እግዚአብሔር ከኔ ጋር ሁ የለም ያ ሰው ጀግናው ሰው የለም እሱ ድሮ ከኔ ጋር እያለኮ መንገዶች የበቀብ ይታጠቡ ነበረ ድንጋዮች የዘይት ፈሳሽ ፈሱ ነበረ እግዚአብሔር እኮ ማለት እኮ ከኔ ጋር እንደዚህ ነበር አሁን ግን የለም የለም እግዚአብሔር አለ ሰይጣን ከሩቅ እያየ ለካ እንዲነበር የሚባሉ አለ ለካ ሰው እንዲነበር የሚነደው ለካ ሰው እንዲነበር የሚቃጠለው አለ ሰይጣን እኮ ከሰው በሰው ይቀናለ እኔ ዘመብ ቆሜ ፊት ለፊት ስተኩስ ለካ ሰው መናድ ሰው ማጥፋት ለካ የሚቻለው እዚአብሔር ይባረክ ወንድሜ እቺ አንዳንድ የምታደርጋት ነገርናት እንጂ ተብሎ ለካ ቀስ ተብሎ ነው ለካ ሰው ተቦርቡሮ የሚገነደሰው ለካ ሰው ማቃጠል ለካ ሰው ነው የሚችለው አለ እኔ ምን እኔ አየር ላይ ዘንብዬ ተዋረጋለሁ ለሰው የምነሳና ይለኛል ለካ የሚባለው ቁጭ ነው የሚባለው ሴጣን አ ሴጣን ያላስቻ ያላ አበደ በኋላ እግዚአር መጣ ያው ታብለት ስለምታውቀት ነው ታሪክ ኢዮብ ስቲ ብድግበልና እኔ እናንተ እናውራ ነው እግዚአብሔር እዮብ ድጋል አሁን ሊያወራ ነው የተነሳው ማለት እንዴት ተፈጠረ እንዴት ቆስላም መሆንኩ እንዴት ልጆቼ አጣው እንዴት ዳሬ ተበተነ እንዴት በአንድ ጊዜ ዳ ወንኩኝ እንዴት በአንድ ጊዜ ይሄ ሁሉ ተፈጠረ ንገረኝ ሊለው ነው እግዚአብሔር ከዛ የሚጀምር መስሎታል እግዚአብሔር እዛ ሰፈር የለም ለአንተ ችግርን ዝርዝር የመዘርዘር ግዴታ የለበትም እግዚአብሔር አምላክ ነው እና ቁስሉን እያከከ ይጠብቀዋል ሰውነቱ ተልቷል እንደምታቁት ማንም አጠገቡ የሌለ ሲሆን እጆቹን አቷል ትዳሩን አቷል ንብረቱን አቷል በበሽታ ላይ ነው ያለው ያልተመለሰ ጥያቄ ውስጡ አለ ማለት ብቻም የሰው መንፈስ የሰው ነፍስ የሰው ስጋ ይባላል አይደል ይሄ ሰው ይቁ ስጋው ህመምተኛ ነፍሱ ጥያቄ የሞላባት አይደል መንፈሱ ከአምላክ ጋር ግንኙነቱ እንደተቋረጠ የሚሰማት ስለዚህ ይህ ሰውዬ በሁለንተናው የፈረሰ ሰውዬ ነው እና እግዚአብሔር መጥቶ ሲመጣ መጀመሪያ ሁ እግዚአብሔር መጣ ሲባል መጀመሪያ ደስ የሚለው ቁስሉን ቢፈውስ እግዚአብሔር ግን ቁስሉ ውስጥ ያዋራል ሰው ህመም ውስጥ እግዚአብሔር ያዋራል ሰዎችን ችግራቸው ውስጥ ያዋራቸዋል ሰዎችን በሽታቸው ውስጥ ያዋራቸዋል ማጣታቸው ውስጥ ያዋራቸዋል እዛው ነገር ውስጥ ሆነ ያዋራቸዋል አዋራው ስም አለው አልመጣህልኝም አለው እግዚአብሔር ትዝ እያልከኝ አለ የት ጋ ነበርክ አለው? መቼ ያኔ ስፈጥር አ እግዚአብሔር ምን እያለ መሰላቸው እየፈለግኩ ነበር የፈጠርኩ ቀን የት ጥግ እንደነበርክ እየፈለግኩ ነበር እያሰስኩ ነበር የት ጋር ነበር ካለው ምን ስታደርግ ስፈጥር ጉማሬን ውሃው ስፈጥረ ኦሪዮን ኮኮም ስፈጥር ፍጥረታትን ሰ የት ጋ እንደነበር ካልመጣህልኝም የነበር ካለው እግዚአብሔር እዩ ጠፋበት ምክንያቱም እግዚአብሔር ከዚ አልጠበቀው ከሰፈሬ ይነሳል ብሎ ሲነሳ እግዚአብሔር ከማንነቱ ተነሳ በኋላ እግዚአብሔር ያለ አንዴ ተናገር ያለሁ አረለው አንዴ ተናገር ከዚህ በኋላ ግን መልሻ አልናገርም በአመድና በአፈር ላይ ተቀምጬ ይጸጸታል ብዙ ሰዎች እዮ ምንም ያላለ ይመስላቸኋል ብሏል ያስባለው ግን ሴጣን ሳይሆን ሰው ነው ተናግሯል ተናግር ያለው ደግም የግለተኛ አልናገርም ማረኝ ሲለ አይ በዚህ በቀላሉ አንላቀቅም ተነሳሳናውራኔ ማውራት ይችልበታል እግዚአብሔር ትልቅ ነው እግዚአብሔር አምላክ ነው ሁሌ ደግመ ስለምንጠራው የሰፈራችን ልጅ አይደለም ጓደኛችን አይደለም የሆነ ቀን አይደለም ቅድም የዚህ ከመጣው በኋላ የሚገርም ነገር ይገባኝ ነበረ በእውነት የኛን አይነት ህይወት እኛ የምናልፍበትን አይነት ኑሮ ያለፉ ቢሊዮኖችን እግዚአብሔር በታሪክ ውስጥ አይቷቸዋል አምላክ ሰው መምራት ሰው መርዳት ሰው ማውቅ የጀመረው በእኛ እድሜ ልክ አደለን ሰው እነዚህ ያኔ ከፍጥረት ጀምሮ የነበረ ሁሉ ሲያልፉ ሁሉን ያየ የተመለከተ በዘመናት የሸመገለ ዳኝነቱ ፍጹሁ እውነቱ እርዳታው የዘላለም የሆነ አምላክ ነው ያለን እና እያየው ጆብን እያየው ብድግ ብለን እናውራ ነው መጨረሻ ላይ ዮብ ግን እንደዚያ ነው አሁን ገብቶኛለ በቃ ገባኝ አለው ፈወስከኝ አደለም ያለው ገባኝ ያለው አበላኸኝ አደለም ያለው ገባኝ ኤና መለስክልኝ አደለም ያለው ገባኝ እዚህ ጋ ነው ትዳሬ መለስክልኝ አደለም ያለው ገባኝ ገባኝ አለው ምን ገባ ሁሉን ታደርግ ዘንድ ቻይ እንደሆን ሀሳብ ይከለከል ዘንድ እንደማይቻል አሁን ገባኝ ከዝን የገባ ኤልሻዳይ ነ ይህን ይህ ምሪ ገባይ ጨዋልኩ እንዳይመስላቸው አለ ይሄ ሁሉ ነገር ውስጥ አሁን እኮ ሁሉን ታደርግ ዘንድ ቻይ እንደሆንክ ማለት ሁሉን ማድረግ የምትችል የሚለው ቃል እኮ በዛ ሰዓት ላይ እኮ የሌለ ቲዮሎጂ ነው እግዚአብሔር ጻድቅ ከሆናችሁ ይባርካችኋል ከእግዚአብሔር ዘዳግም ነው አይደለም ዘዳግም እኮ የብሉ ኪዳን ዋና መጽሐፍ ሆኖ ከዛ በኋላ ያሉት ከዘዳግም በኋላ የጻፉት መጽሐፍቶች በሙሉ እኮ ዘዳግም ሲኖርና ሳይኖር የሚያመጣው ለውጥ ይሄ ነው የሚል ነው ከዛ በኋላ ያለው መጽሐፍ በሙሉ መሰረቱ ዘዳግም ነው ከዘዳግም ቀጥሎ ያለው ከያሱ ጀምሮ ያለው መጽሐፍ በሙሉ ስታጠኑ ሰው ዘዳግምን ሲኖር የሚያገኘው በረከትና ሰው ከዘዳግም ሲጎድል የሚሆነው ህይወት ዝርዝር ነው ማብራሪያ ነው ዶግማው ዶክትሪኑ ያለው ዘዳግም ላይ እና እዛ ውስጥ ደግሞ ያለው ካልቸሩ ባህሉ ምናምን ተጠመቶ የመጣው ነገር ይሄ ነው ግን ምናለ ሁሉን ታደርጋለ ማለት ከፈለግ ጻድቅንም በመከራ ታሳልፈዋለ ከፈለክ በእውነት እየኖሩ ሰዎች በመከራ ውስጥ ሊያልፉ ይችላሉ ሁሉን ነው ምትችለው አንተ ደግ ደጉን መባረክ ብቻ አይደለም ጻድቁን መባረክ ብቻ አይደለም ጻድቁንም በዚህ ህይወት ማሳለፍ ትችልበታለ ሁሉን ቻይነ እግዚአብሔር በዛ ሰዓት ነው እንጂ ያደረገው ሚሽኑን ጨረሰ ኤልቻዳይነ ወገኖቼ ምንድንላችሁ የፈለኩት ዛሬ እግዚአብሔር በማንኛውም ሁኔታ ውስጥ እንሆን አንድ ነገር ብቻ እግዚአብሔር አእምሯችን ይጠብቀለን ለእግዚአብሔር ያለን ነገር እንዳይበላሽብን አሜን ነው የሚባለው ለእግዚአብሔር ያለን ጤናማ ስህል እንዳይበላሽብን ስለ እግዚአብሔር ያለን በጎ አመለካከት እንዳይበላሽብን መከራ ችግር ማንፈልጋቸው ውጣ ውረዶቻችን እንደ ሀገርም እንደ ቤተ ክርስቲያንም እንደ ህዝብም የምናልፍባቸው ጎዳናዎች ብዙን ጊዜ የሚያስጥሉን ንብረት አይደለም የሚያስጥሉን ትዳር አይደለም የሚያስጥሉን ጤና አይደለም የሚያስጥሉን አምላክ ነው በሕይወታችን የምናልፍባቸው ውጣ ውረዶች አምላክ አላስጣሉን ሁሉን መጣል ይቻላል የሙትኝ የሚባለው ምን እንጠለጠልበት እውነት ቢኖር አምላክ የሚለው ነው አምላኬን ዳይ ነው ሞቶባል አወይ ነው ሁሉን እያጣየል ዳይ ነው ምንም ነገሩ ስላልፍ ችላለሁ የትኛውንም ላጣት ችላለሁ የትኛውም ነገር የኔ ላይሆን ይችላል አባቶቼ በዚህ ውስጥ አልፈዋል እግዚአብሔር አባቶቼ ሲያልፉ ሊያሳስባቸው የፈለገው እውነት ይሄ ነው አምላኬል ዳይ ነው እግዚአብሔር ሁሉን ቻይ ነው ይሄ ነው በህይወት የሚያኖረ ዳንኤል መጥቶ ሰዎቹ ዳኒ ልንሞት ነው አሉት ለምን ንጉሱ አንድ ድቡልውል ጥያቄ ጠየቀ ሆነ ቅርጽ የሌለው ጥያቄ ምንድን ነው ያላችሁ ህልም አይቻለው ንገሩኝ ከዛም ፍቹን አምጡ ብሏል ካለዛስ ትሞታላችሁ ብሏል ሲሉ ሰዎቹ ምንድን ያሉት አይኛ አንሞትም ለምንድን ነው እነሱ በዳንኤል በሳጭ አልኩ ለምንድን ነው ማንሞተው ምንድነንና ነው ማንሞተው መልሶ አለ የለኝም ህልሙ አለህ የለኝም ትርጉሞ አለህ የለኝም እና በዚህ ሁሉ የለኝም ውስጥ መኖር ከት አመጣል ከሌለ መኖር የለም ህልም የለህም አትኖርም ፍች የለህም አትኖርም እዚህ መንግስቱ ስለመኖር ይሄን ሊኖርህ ይገባል የለህም ማለት ሞታል ማለት ነው ሲሎት ዳንኤል አትርሱ አትዘንጉ ስላለን አልኖርንም ስለሌለን አንሞትም የእኛ የህይወት መሰረት ሌላ ቦታ ነው ያለው የእኛ የኑሮ ምክንያት ሌላ ቦታ ነው ያለው እንዳትረሱ አላቸው ምንድ ነው ምትለ ልንገራችኋል ሚስጠርን የሚገልጥ አምላክ ሰማይ ውስጥ አለ አላቸው እና ምንድን ነው ያለ አለ ማለት እሱ እኛ ኖርን ማለት ነው እጁን ነው የሚያዩት ህልም አለ የለም ፍቻ አለ የለም ከሌለ የለም ሲሉት አለው የሌለው አይኖርም ሲሉ ይኖራል አላቸው እንዴ ለጥያቄ መልስ ከሌለ አኖርም ለነገሩ መልስ ከሌለ አኖርም ገንዘብ ከሌለ አኖርም ዘመድ ከሌለ አኖርም ሚያይ ከሌለ አኖርም ከሌለ የለም ሲሉት አለው አለ በምን ባለ አምላክ አለ ሰማይ ውስጥ በሚኖር እግዚአብሔር አለው ክንያቱም እርሱ ኤልሳዳይ ነው ረበደን በሚን በሬ ባካቸው ቺ ነገር ነገር ናቸው ልጫርስ ኤልሳዳይ ነ እግዚአብሔር የሚመልስበት መልስ ያስገርሙ አቤት አደለም የሚለው ናነሳን ሰለማን ፓስተር አቤት ይላል እግዚአብሔር ግን ኤልሻዳይነ አለችው ኖሀሚ ኤልሻዳይነ አንተ ሬሳ ላይ ቆመ ኤልሻዳይ ነው ከባድ በፈረሰት ትዳር ላይ ኤልሻዳይ ነው ከባድ በባዶ እጅ ኤልሻዳይ ነው ከባድ ነው ሴትዮ ግን አለች ኤልሻዳይነ እያለችው እግዚአብሔር አቤት ብሎ ሲመጣ ደግሞ ሲመጣ መጀመሪያ የሰማችሁ እሷናት ገና ሲመጣ ኮቴውን ቤቷ ሲያስገባ ሰማችሁ እና እንትና መጣችና ሩት መጣችና ይሄው ስብራሰ ይሄ ሁሉ ኬታ መጣሽ ቃርመሽ አረ ምን ቃር ማለት ቡዌዝ የሚባል ሰውዬ ጨመረው ማለት ልክ ስታይ ይሰማኛል ማለት ይሰማኛል እንደምስሉ ይሰማው ነው ሰሙኑ ብቻ መኪኖ ስመሰማ የኮቴ ድምፅ ይሰማኛል ይሰማኛል ያ የተናገርኩለት የአምባይ ውስጥ ኤልሻዳ እያልኩት የመከራይ ውስጥ ኤልሻዳ እያልኩት የአጦቴ ውስጥ ኤልሻዳ እያልኩት ቤቴ እያንጎዳጎድ ነው ሲንጎዳጎድ ይሰማኛል ምን እያልሽ ነው በያዋንና በሙታን ላይ ቸርነቱን ያልተበ ሲያንጎዳጎድ ይሰማኛል ወደ ኑሮዬ ሲገባ ይሰማኛል የሌለኝን ወደ ማኖር እያመጣ ይሰማኛል ጉብኝቱ ይሰማኛል ሩት ያመጣች እኮ ስንዴ ነው እሷ ግን ሌላ ነገር ማመጣለች መጣ በቅ መጣ ስ ኤልሻዳይ ነው በሉት እስ ባካቸው በሉት መጥቷል ደስ ይለኛል መጥቷል አለቻት መጥቷል እንዴ በእፍኝ ዱቄት የምን ፉከራ ነው ኖ ሊያዘንበው ነው ሊያዘንበው ነው ሲመጣ አቀዋለው ኮቴውን አውቀዋለሁ እንቅስቃሴውን አውቀዋለሁ ጓዳዬ እንደገባ ይሰማኛል ለፓክሮት አሎባጃን አይ ፕሬደለ በጋን ተሉባት ያስ ሲገባ ይሰማኛል አለት ኑሮስ እየገባ ይሰማኛል አየዋለው ይሰማኛል ቴንስ አደርገዋለሁ ድጋለች ተነሳች በቃ ወገኖቼ ጌታ ይባረክ እውነት ኖሚን ባዘወይ እንደነገርኳቸ ጀግና ሴት ናት ቀብራ መዘመር ትችልበታለች ባዶ ነገሯ ላይ መጮ ትችልበታለች ደግሞ የምትወልዳቸውም ጀግና ናቸው ሩት እኮ የእሷ ፍሬ ናት እኮ ኖሚን ወደ ጌታ አምጥታ ኖሚን ደህነት አስተምራው ሰው ካልሰጠኛ አላመልክም ሊል አይችልም ከኖሚን አሁን እንደ አንተ ኖሚንን እያየ ምንም የሌላ ሴት እያየ የዳሃ ሴት የባዶ ሴት የችግረኛ ሴት እያየ አምላክሽ አምላኬ ነው ትላለ አዚት እዚህ ከአፍሪካ ሀገር የመጣ ሰው አገልጋዮችን አሰለጥናለሁ ብሎ እዚህ ወደ ቃሊቲ መንገድ አንድ መድን ዲኮር ህንፃ ውስጥ አሰለጥን እና ምን አለ ፓስተሮች ነን እዚ ያለ ነው እና ሀብታሞች አሉ ከአጠገባችን የማይጠፉትልኝ ምን አለ እናንተ ሀብታም ባለጠጎች አለ ድሃ ፓስተር እንዳታረጉ ምክንያቱም ጥሩ አደለም አለ አባታችሁ ባለጠጋ ስትሆኑ እናንተ ባለጠጋ ምትሆኑ አለ እዛም ምሳሌ ሲያስቀምጥ ሉቃስ 1 ላይ ድሃ እኮ አለ ድሃ አለ መንግስተ ሰማያትን ገብቶ ድሃ ነው አለ መንግስተ ሰማያት ሲገባ ቦታ የለውም አለ ቦታው የሀብታ ምቅፍ ነው አለ ከኔ ጋር ናቸው ድህነት ከርስ ነው ስ ከኔ ጋር ናቸው ኖሚን ጋር ስትመጡ ሴትየዋ ባዶ እጇን ምንም ሳይኖራት ሰው እሷን አይቶ አምላክ ያል ባዶ እጇን ያለ ሴት ምንም የሌለ ሴት ድሃ ሴት አዘንተኛ ሴት ባሏ አይሞተባት ሴት ልጆቿ ያለቁባት ሴት ላይ አምላክ ይታያል ከእሷ ነው አምላክ የወሰደችው ስለዚህ ሴት አምላክች አምላክ ነው በምትሞችበት ሞት አለሁ አምላክ ተከትዬ መሞት ምርጫዬ ነው ብላ የጀግና ህይወት ስትኖር በጀግና እጅ የተወለደች ሴት ናት እስ በደም አሜን እና ሴት ምንም ናሁን ሲመጣ ደግሞ ትናገራል ታቃለች ነው ሚን እየመጣ ነው አለች ና ይህኔ የታለቻት አሁን ብድግ ምን ላርጋልሻዳይ ነው ብቻ ብሎ መዘመርም አለ መጣ መጣ ብሎን ደግሞ በሆነ መሟማቅ ብቻ አለወደ ስራወደ ስራወደ ስራ ምንድን ነው አለች ኤልሻዳይ ነው ሄደች ግን ቃርም ያለቻት አሚን ነው የሚባላል እስቲ ኤልሻዳይ ነው በሉኝ ግን እሰራለሁ በሉ ደሳይልም ቻ ዳይ ነው ተነተነተነች ታጣቢ ተቀቢ ልብስ ሽልበሺ እ ሁላችሁም እንደምታቆት ተቀቢ የሚለው መንፈስ ቅዱስ ምናምን አደለም አ ቅባት ነው ጥሩ ሴቱኝ ጥሩ ጠረኒ ኑርሽ እመሪ ዘንጪ ምንድን ነው እየመጣ ነው ልውል እየመጣ ነው ልውሉ ሲመጣ ደግሞ ይዞ የሚመጣው ማት ነገር አለ ረበደንባሜ በሌባካሽ እና ብድግም አለቻት በጣም ደስ የሚለው ያ ቤታቸው ያንጎዳ ያለ እግዚአብሔር ቤታቸው ዘው ብሎ መጥ እሷ ከድሮም ነው ሲመጣ መዘመር ሲመጣ እልል ማለት ብቻ አይደለም በሌለበት እልልታ ታውቅበታለች። በሌለበት ዝማሬ ታውቅበታለች በሌለበት ማምለክ የኔ አባት ሃሌሉያ በሌለበት ደግሞ እግዚአብሔር ደስ የሚለው ቆሞ የሚሰማው አምልኮ ቆሞ የሚሰማው አምልኮ ምንድን ነው አሁን ምሳሌ ስጢፋኖስ እየተወገረ ይቅርታ ሲል ይሄን ነው ቆሞ መቀበል አለ ይሄን ነው ቆሞ መቀበል አለ እነ ሲላስን እዛ ሲዘምሩ እነ ጳውሎስ ሲዘምሩ እስር ቤት ሲዘምሩ ይሄን አለ እግዚአብሔር አንዳንድ ሰዎች ራሱ እግዚአብሔር በቃ እንትን ውስጥ ገባና እግሩን እንዲ ሲያደረግ እግሩን ይሄን በእነሱ እንትን እንዲህ ሲያደረግ ነው መሬት የተነቀነቀው አሉ እና መሬቱ ተነቀነቀና ስራታቸው ሁሉ ተፈታ አሉ እንዲ እንዲ ሲያረግ ይህኔ ነው አለ እግዚአብሔር አምልኩ ምክንያቱም እግዚአብሔር ከሞላ ቤት ሲወጣና ከባዶ ቤት ሲወጣ ያውቃል እግዚአብሔር እና ሴትዮም ልቃ በቃ ሁነ ማምለካት ከዛ በኋላ ቡዝ መጣ ባል መጣ እግዚአብሔር የተባረከ ይሆን እቺ ባል ባይኖርሽም እከተልሻለሁ ያለች ሴት ምን የመሰለ ባል እግዚአብሔር ሰጣት እግዚአብሔር የተባረከ ይሆን አንድ ነገር ጨርሻ ያለው ማለት የተጋቡት ሰዎች በጣም ያስደሱትኛል ሁለቱም በጣም ከዘረኝነት ከደም ምናምን ከቋንቋ ከክፋት የራቁ ናቸው አሁን ሩት ከአንቺ ጋር ይሄዳለሁ ስትላት ነው አሚንን ሳታቀጥቀርተ ነው እዛው መሳፍንት ምራፍ መጀመሪያዎቹ ላይ ኮ ሞዋባውያን ናስራኤል ተዋግተዋሉ የኔና የአንቺ ዘር ታሪካችን ሲጠና ታሪካችን ከኋላ ብዙ የተበላሸ ነገር ያለን ሴት ነን እኔና አንቺ ወደኋላ ንቁጠር ካልን አብሮ ማያኖረን ማት ነገር ያለን ሰዎች ነን ግን አሁን እኔናንቺ ግን ወደኋላ ሄደን ታሪክ ቆጥረን ጣብ ምን ሳይሆን ሳይሆ ወደፊት ሌላ ታሪክ መስራት ያለብን ሰዎች ስለሆንን አለቻት እኔ ከንቺ ጋር አብሬ ቆማለሁ አለቻት ረ በደንብ አሜ ነው አብሬች ቆማለሁ ትላንትና አባትሽ አባቴን ገለውታል ትላንትና ዘሮች ዘር አጠፍታል ትላንትና ማአት ነገር ጠፍቷል አሁን የነሱ ታሪክ ያለልም ይጻፈው እኔ እናንቺ ሌላ ታሪክ እንጻፍ ሲ አሜን በሉኝ በእናት ስለ ሀገር አሜን በሉኝ እኔ እናንቺ ሌላ ታሪክ ለምን አንጽፍም እንዴ እናንቺ ለምን ሌላ ታሪክ አናስመዘግብም እንዴ እናንቺ ለምን ሌላ ታሪክ አንሰራም እሷ እንዲህ ብላ ጀግና ናት ምንም ሰው ስትረዳ ሰው ከሆነ ሰው ትረዳለች ሩት ጋር ማነሽ ምንድነሽ ዘርሽ ቋንቋ ሸል ሰው ናት አሮጊት ናት ችግረኛ ናት ሀዘንተኛ ናት መረዳት አለባት አለች ልክ እንደዚህ ጨክና ስመጣ ቦዝ ደግሞ ሲያት ማናት ይቻላቸው ሞዋባዊ ረ ሞዋባዊ አስወጡልኝ አባቶቻችን እናቶቻችን ምናምን አላለም እሱ አስጠጓት ስጧት አታሳፍሯት የተገናኙ ሰዎች ባልና ሚስት የሆኑ ሰዎች በጣም አስገራሚ ሰዎች ናቸው እግዚአብሔር ያላገባችሁም በዚህ ትዳር ይባርካችሁ ረ በኋላም አገባች ወለደች የሰፈሩ ሰው በሙሉ ኑሃሚንግ መጣ የመጡት ማንጋ ነው ኖሃሚን መጡና የአባዶ ኤልሻዳይ ኤልሳዳ ያ ያዝም ብላይ የነበረው አምላክ ይኸው እርጅናሽን አለመለመው አሏት እግዚአብሔር የተባረከ ይሆን እሲ ኤልሻዳይ ነው በሉኝ ባካቸው እሲ በሉት እሲ ምንም ነገራችሁን በአእምሯችሁ ያዙና አስቡትና የሌላችሁን የራቃችሁን ያልተሳካላችሁን ያልተሰበሰበላችሁን መስመር ያልያዘላችሁን ነገር በሙሉ ሰብስቡትና እላዩ ላይ አንድ እውነት አውጁ እሱ ኤልሻዳይ ነው ሲ እናንተ በሉት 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 እሲ ሃሌሉያ ኤልሻዳይ ነው ይሄን ነው እዚብሔር የሚያደርገው እና ዮብ ጋር የሚያደረገው ነገር ይሄ ነው እንደምታቁት ቁስሉ ላይ ሆኖ መጣ ገባኛ ነው ምን ገባ አለው ነ ቁስሉ ላይ ሆነ ኤልሻዳይ ባዶ ቤት ሆነ ኤልሻዳይ ነ ምንም የለ ሲለው እግዚአብሔር መጣ አቤት የሚለው በመልስ ነው ኤልሻዳይ ነው ሲባል መጣ እግዚአብሔር አንጎዳጎደበት ቤቱ ላይ በረከቱን አመጣ ትዳሩን አመጣ ሀብቱን አመጣው ግን የመጣው ዘምሮ እንጂ እንዲዘምር አይደለም ኤልሻዳይነ ብሎት እንጂ ሊያስ ብሎ አይደለም የመጣው ረበደንብ አሜን ምክንያቱም እኔ እጅ ልንገራቸው ባቆብ መጽሐፋው መልስ የሌለበት መጽሐፍ አ መልስ የሌለበት መጽሐፍ አሁን አዲስ ኪዳንም ስታነቡ ብሉ ኪዳንም ስታነቡ እ የሆነ ሆነ ነገር መግቢያ አለው ሲጻፍ መግቢያ አለው የዳንኤል መግቢያ የለውም የእምባቆ ሲጀምር አታይም እንዴ ብሉ የሚጀምር መጽሐፍ አለ እንዲህ ደብዳቤ አለ አታይም እንዴ አሰማም እንዴ ብሎ የሚጀምር መጽሐፍ ምርር ያለው ሰው የከፋው ሰው የጮኸ ሰው ከዛ ከእግዚአብሔር ጋር ሲሟገት ምራፍ አንድን በሙሉ እያወራ እግዚአብሔር የሚመልስለት መልስ ሌላ ጥያቄ የፈጠረበት እንዴ ያለው አለው ካየ አትፈርድም አትፈርድም አለው አለውና ደግሞ ፍርዴ ብሎ የነገረው ነገር በጣም አበሳጫው እንደገና የባሰትን ከዛ በኋላ ቆመ ወገቡን ይዞ እከራከራለሁ አለ እሟገታለሁ አለቀውም እያለ ቆሞ እያለ ሰማያት ተከፈል ያው እንባቆም መጽሐፍ የምታጠሩ ሰዎች እንባቆም አብረት የሚጸሉ ጸሎት ይጓዳሉ እና ሰማያ ሲከፈቱ አምላክ በተቀደሰ መግረዙ ውጭ ብሎ ከዛ ዞራለና በቃ ዝም ብሏል ለምን በቃ ዝም ብሎ አንጮሎ አንተ ዋፍ አትጩ በቃ ዝም ብለ እዛ አንተም ዝም ብለ ምንድነው በቃ ምን ሆነ ወጭ ብሏል እኛ ብቻችንን ነው የምናብደው እዚህ እኛ አገር ተሰነጠቀ ተዋጣ ኃጢአተኛውን ትኑ ሰለጠቀ ዋጣው ከበደ አበድን ምናምን እንላለን ቆጭ ጻጥ ብሏል። እና ምንን እንሁን በቃ ዝም በሉ ዝም በሉ ምክንያቱም ወገኖቼ አምላክ ባልተነሳበት ነገር የእኛ ማበድ ምን ሚያመጣ ከዛ አለና ሲጨርስ መጽሐፉ ሲጨርስ እየዘመረን የጨረሰው ደስ ይለኛል ምንድነው ፍትህ በል ደስታ ባለበት ነው ባክስ ፍትህ የለም ምንም የለም በለስም የለም ምሳሌ ናቸው እነሱ በሙሉ በከብትም የለም ሀብትም የለም ኑሮም የለም ምንም የለም ግን ዝም ብሎ መደሰት ነው አለ በምን ባለው ረበደንባሜን ባለው ነው አለ አለ ከብት የለም እግዚአብሔር አለ በለስ የለም እግዚአብሔር አለ ሚታጨድ የለም እግዚአብሔር አለ መልስ የለም እየወቅባቆሙስ መልስ የለም መልሱ ምንድነው ሲል እግዚአብሔር ራሱ ነው አላቸው ምኑ መኖሩ አለ እግዚአብሔር ሲ አሜን በሉ ይባካቸ አለ ስለዚህ ሲኖር ብቻ አደለም ዘምረው ማለታቸው ነው እግዚአብሔር ባ ከዛ እግዚአብሔር መቼም በንባቆ መጽሐፍ ያደረገው እናንጠቀለ ሶዮ ግን ዘምሮ ደስ ይለኛል ወይ ብሎ አምልኮ ሰው እጁን ያህል ምን አግኝቶ ይሆን ቤቱን ያህል መኪና ቀየረ ቤት ቀየረ ስራ አገኘ ትዳር አገኘ ልጅ ወለደ ቸርቹ ሰፋ ብር መጣ ነገር ተሳካ ሲሉ ጥሱ ምንም የለ ምንድና ሲባል አለ እግዚአብሔር እንትላ እንዳለችው ነሚ እንዳለችው በቃ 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 ተነሺ ብድግብ ያለቻት ነው ሲል መቷል ኮቴውን ሰምቻለሁ እሱ ኤልሻዳይ ነው አለቻት ወገኖቼ እሱ ለዘላለም ኤልሻዳይ ነው ኢዮብ እንደሱ እያለ ኤልሻዳይ ነው እያለ መጣለት የመጨረሻ ለዚህ ቤት ያለኝን መልእክት ልገራችሁ ናቸው እሱ ለዘላለም ኤልሻዳይ ነው አንደገል ልንገራችሁ እዮብ ጋር የነበሩ ሰዎች እኮ መተንተን ይችሉበታል ማብራራት ይችሉበታል ግን እዮብ አንጠጋ ብለው ምን እያረክ ነው እየዘመርኩ ነው ኤልሻዳይ ነው እያልኩ ነው ሲለው ናና ቁስል ላይ ላይ ነው ያለው አንተ መተንተን ትችላለ ማብራራት ትችላለ በአስር በስምንት ምናምን የነገውን የሚቀጥለውን ሳምንት ምናምን በፍልግ ማብራራት ትችላል እኔ ማቆ ግን አንድ ነው ቁስሉ አለ እግዚአብሔር አለ ችግሩ አለ እግዚአብሔር አለ ነገሩ አለ እግዚአብሔር አለ ወገኖቼ ስለራሳችሁም ስለአገራችሁም ስለ ሀገራችሁም ስለምንም ነገር ስታስቡ ይሄን እንድታስቡ ነው ዛሬ እሱ ኤልሻዳይ ነው የዘውልቁ ላይ መጨረሻው ሀሳቤ በጣም ይሄን ቤት በጣም ልቤን የሚሞላኝ የነበረው ሀሳብ ለማናቸው እንደሆነ ባላቀም መተው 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 አረ ዘውልቁ ምራፋ ህዝብ ቆጠራ ህዝብ ቆጣራ ማለት ወደ ከናን ለመግባት ነው ሁለት የተቆጠሩት አንዴ የነበሩ ቆጠራን ስላበላሹት ነው እና አስራአንድ ቀን ሲቀራቸው ከናን ሊገቡ አስራአንድ ቀን ቀራቸው መተው ማለት ነው ሊገቡ እንደዚህ ደርሰው ሰላይ ላኩና ሰላዩ ሄዶ ይዞ መጣ ይዞ መጣ ሄዶ ግብት ብሎ ከናን ገብቶ ይዞ ፍሬው መጣና ይሄ ነው የከናን ፍሬ አለ በቃ ሊገቡ ነው ሊገቡ ዳር ላይ ደርሰው ግን ከፍሬው ጋር አብሮ ሌላ ነገር ይዘውባቸው መጡና ያው ፍሬው ቢኖርም ወትቶ መልካም ብትሆንም ግን ኒፍሊም ነው ያሉት ከተማው በጦር የተያዘ ነው ምናምን ከባድ አገር ነው ያለ በጣም እግዚአብሔር ያዘነበት ጊዜ ነውና ከዛ ህዝቡ አሉ። ፍሬውን እያዩ ቸርነቱን እያዩ የከተማይቱን ውበት እያዩ አንገባም አሉ ምን ነው አይ አንገባ ለምን አንችላቸው ምን አንችላቸውም እግዚአብሔር እንደዚህ አለ አንድ ገር ልጠይቅ ምን ችለው ያውቃሉ ምን ችለው ያውቃሉ አላቅ ፈርዖንን የቻሉት እነሱ ናቸው ወይ ቀይ ባህርን የከፈሉት እነሱ ናቸው ወይ ደረቁን ምድር በውሃ ረሰረሱት እነሱ ናቸው ወይ ሚበላ በሌለበት ውስጥ የበሉት እነሱ አርሰው ዘርተው ነው ወይ ምን ችለው ያውቃሉ የእግዚአብሔር ቁጣ እንደዚህ ቀን ነዱ አያቅ ሰው ሊገባ ዳር የደረሰ ሰው ወደ ኋላ እንደገና ስምንት ዓመት ይሄዳል ደርሰው ሊገቡ እዚህ ጋር ደርሰው ተመለሱ በላቸዋለ ይህ ህዝብ አይገቡ ያው መጨርሰዋለሁ ሲል ሙሴ አለ ለምን ምን ዛሬ ተነስቶ እችላለው አልችልም ይሳካ ላይሳካ ምን አስባለው ትላንትናን የኖረው እሱ ነው ወይ ትላንትና የመጣው በጉልበቱ ነው አይደለም ታዲያም ዛሬ መጥቶ ምንድን ነው ከኔ ላይኑን ያስነሳው ኤልሳዳይ ነው እስ በደንብ አሜን በሪ ባካቸው ኤልሳዳይ ነው ሁሉን ቻይ ነው ከዛ እግዚአብሔር ኮንደ ትላንት ትላንት ምን ነኝ ዛሬ ምን ይላል የሰራዊ ጌታ እግዚአብሔር በኋላ ተመለሱ አላቸው 3 ዓመት ሙሉ ወደ ኋላ ሄዱ ከዛ እግዚአብሔር እንደዚህ አስተማረ ሁል እኔ ይዤ የመጣሁትን ኬዝ ከእጄ የወሰድከው ቀን ነገር እንዲተልቅብሃል የከነአን ጉዞ እኔ እጅ ላይ ነበር ቀይ ባህር እያለ እኔ እጅ ላይ ነበር ዮርዳኖስ እያለ እኔ እጅ ላይ ነበር ምድረ በዳው እኔ እጅ ላይ ነበር ሁሉ ነገር እኔ እጅ ላይ ነበረ ኒፍሊም ጋር ሲደርስ ግን ኬዙን ያንተ ያደረግከው ወስደ በእጅ ከአንተ ጉልበት ጋር እነጻጸርከው ለምንድን ነው እኔ ነኝ ባለቤቷ አለ እግዚአብሔር እግዚአብሔር እንደ ትላንትናም ዛሬም ኤልሻዳ ይነኝ ይላል ሲበደንባ ሜን በል ሊባካል እኔ እግዚአብሔር ነኝ ዛሬ ላይ ቆማ አንተ ጉልበትን ድሜን ሀብትን ንብረትን ምታስበት እኔ እግዚአብሔር ዛሬ ኤልሻዳይ ነኝ ኖሃሚን መታ ዚ ጋር መ ኤልሳዳይ ነው ስትለው ድሮ ሀብት ነኝ ኤልሻዳይ ነው ትናንትና ኤልሻዳይ ነው ዛሬም ኤልሻዳይ ነው ነገም ኤልሻዳይ ነው ለዘላለም ኤልሻዳይ ነው እንጸልያለን ኤልሻዳይ ነው